እንዴት ዋላችሁ? ሰላም ነው ወይ? ኤክሴል እንዴት ይዟችኋል? ዛሬ ማሳያችሁ ደግሞ ኦፕሽን ፊል የሚባል ነው። በኤክሴል በጣም ጠቃሚ ኦፕሽን ነው። ብዙ ጊዜ ስራ ላይ የሚያጋጥማችሁ ነው። በጣም አቋራጭ መንገድ ነው ለስራችን። እዚህ ሆም ውስጥ ከሜኑ ባር ሆም ውስጥ ፊል የምትል ኦፕሽን አለች። እዚህ ጋር የምታዩት ድሮፕ ዳውን አላት። ዛሬ እሷን ነው ማሳያችሁ ማለት ነው እና ቴብላችን እንደምታዩት እነዚህ ፔሽንቶች አሉት። ላይ ሆስፒታል ፔሽንት ዴታ እዚህ ጋር አለን ብለን እናስብ። ሆስፒታል ፔሽንት እና ይሄ ቴብል አለን። አሁን ምንድን ነው እዚህ ጋር የተጻፈው አይተም ነበርም ላስገባለት። እዚህ ጋር ምንድን ነው የተጻፈው? ስማቸው ፈርስት ኔም ለብቻ ተጽፏል፣ ላስት ኔም ለብቻ ተጽፏል፣ ኤጅ ለብቻ ተጽፏል። ሪማርክ አለ እዚህ ጋር። ለምሳሌ ፎር ሰም ሪዝን አለቃችን እነዚህን አንድ ላይ ጻፋቸው፣ ላይክ ቶማስ ዘለቀ። እድሜውን ደግሞ በቅንፍ ውስጥ አድርገ ጻፍ። ለምሳሌ እንደዚህ አድርጋችሁ ጻፉ ብንባል ማለት ነው። ቶማስ ዘለቀ 0.5 ልክ እንደዚህ አድርጋችሁ ጻፉ ብንባል እያንዳንዱ ከሄደን መጻፍ አይጠበቅብንም ማለት ነው። ይህን ፎርማቲንጉን አንድ አይነት ላድርገው፣ ሰፋ ላድርጋት ይችን። ሶ ኤክሴል እንዴት ነው የሚያግዘን? መጀመሪያ ስንሰራ ስንጽፍ መጀመሪያ መጠቀቅ ያለብን ምንድን ነው? ስፔስ በመሀል ኮለም መዝለል የለብንም። ለምሳሌ እኔ ልክ ከኢ ቀጥሎ ኤፍ ነው፣ ኤፍ ላይ ነው የጻፍኩት። ግን ኤፍን ዘልዬ ጂ ላይ ብጽፍ አይቻልም ማለት ነው። ከኢ ቀጥሎ ያለው ከግራ በኩል ከምጽፈው በግራ በኩል መኖር አለበት፣ ፓርት ኦፍ ቴብል መኖር አለበት ማለት ነው። ስለዚህ ቶማስ ዘለቀ ብዬ ጻፍኩ። ስፔሊንግ መሳሳት የለብንም፣ ልክ እዚህ ጋር እንደተጻፈው ነው መሆን ያለበት ማለት ነው። እና በቅንፍ ውስጥም እቺ ራሷ ቁጥሯ መግባት አለባት። ስለዚህ አሁን እዚህ ውስጥ ልክ እንደዚህ አይነት አድርጎ ሁሉንም ስሞች ሰብስቦ ከነ ኤጃቸው ልክ በዚህ ፎርማት መደዳውን እንዲጽፍልኝ ነው የምፈልገው ማለት ነው። ስለዚህ ራሱ ላይ ክሊክ ማድረግ እችላለሁ፣ አሁን የጻፍኩት ላይ ወይም ከስሩ አንዱ ቦታ ላይ ክሊክ አድረግና እዚህ ሆም ላይ ከሜኑ ባር አውቶ ፊል የምትለው ዋጋ መጣና ድሮፕ ዳውኗን አድረግና ፍላሽ ፊል እላለሁ ማለት ነው። ፍላሽ ፊል ስል እንደምታዩት እያንዳንዱን አሁን ለምሳሌ ተፈራ ስለሺ በቅንፍ ውስጥ ሁለት ቁጥር ተፈራ ስለሺ በቅንፍ ውስጥ ሁለት ቁጥር አድርግልኝ። በጣም ትክክል ነው። የመጨረሻውን ብናየው ማቲው ፍራንክ፣ ማቲው ፍራንክ በቅንፍ ውስጥ ሶስት ቁጥር አችት። በቀላሉ አውቶፊል አሁን ርዕሱንም ልክ እንደዛው አብሮ ያመጣዋል። ፈርስት ኔም ነው ከላይ፣ ከዛ ላስት ኔም ነው፣ ከዛ በቅንፍ ውስጥ ኤጅ ነው። ልክ እንደዚህ አድርገና ከፈለግን መቀየር ከፈለግን ፈርስት ለምሳሌ መጻ እንጽፋለን ማለት ነው። እዚህ ጋር መጣን ፈርስት ኤንድ ላስት ኔም በቅንፍ ውስጥ ኤጅ ብለን እንጽፋለን ማለት ነው። እዚህ ጋር ወገኖቼ ሳልጠቅስ ማለፍ የማልፈልገው ነገር ምንድን ነው? ኤንድ እዚህ ጋር አስገብተናል። ፈርስት ኤንድ ላስት ኔም የሚለው ማለት ከመጀመሪያ ከነበረ ቀይረነዋል። አንዱ ባደርገው ፈርስት ኔም ላስት ኔም በቅንፍ ውስጥ ኤጅ ልክ እዚህ ጋር እንዳለው ማለት ነው። ፈርስት ኔም ላስት ኔም ኤጅ በቅንፍ ውስጥ አምጥቶታል። እንግዲህ ቶማስ ዘለቀ በቅንፍ ውስጥ 0.5 ካስገባ በኋላ ነገር ግን ይህንን ርዕስ ላንወደው እንችላለን ግንም እና መቀየር እንፈልጋለን። ሶ ለምሳሌ ፈርስት ኤንድ ላስት ኔም የሚል ይሆናል መቀየር የፈለግ ነው። ኢንተር ስናደረግ ዘ ሆል ቲንግ ይብላቸው አጠፋብን ከዚህ በስተቀር ማለት ነው። ይሄ በእርግጥ ያው ቶማስ ዘለቀ ቶማስ ዘለቀ በአጋጣሚ አንድ አይነት ስሞች ስለሆኑ ነው የተረፈው ይሄ እንጂ ይሄ የሚጠፋ ነበረ። ለምን ኤክሴል አሁን እችን ኤንድ የምትለው ምልክት ማስገባት ይፈልጋል ፈርስት እና በላስት ኔም መሀል እና ግራ ይገባል ማለት ነው። ስለዚህ በዚህ አይነት ሁኔታ እንደዚህ ሲሆንብን ሄደሩን ስንቀየር እንደዚህ ዝብርቅርቅ የሚያደርግ ነገር ከመጣ ግማሹን የሚያጠፋው ግማሹን የሚያሳየን ከሆነ እናጠፋለን። ዘ ሆል ቲንግ ከአንዷ በስተቀር መጀመሪያ ከጻፍናት ማለት ነው። ከዛ በኋላ ሁለተኛ ሬፈረንስ አሁን ቶማስ ዘለቀ በቅንፉ 0.5 ቅድም መጀመሪያ አይሰጥም። ሄደሩን ግን አሁን ሞዲፋይ ስናደርግ ስላዘበራረቀብን ሁለተኛ ሪፈረንስ የሁለተኛውን ሰውዬ ስምም እንሰጠዋለን ማለት ነው። ተፈራ ስለ
ስፔሊንግ ወይም ኤጅም ከሆነ ቁጥሩን እንዳይቀየር እዚህ በግራ በኩል ካለው ሮች ውስጥ ካለው እንዳይቀየር አድርገን እንጽፍና ኢንተር እንላለን። ከዛ በኋላ እዚህ ያው ከሜኑ ባር ሆም ላይ ፊል የምትለው ኦፕሽን ጋር መተን ፍላሽ ፊልን ክሊክ እናደርጋለን። አሁን ሁሉንም በትክክል ያስገባልናል ማለት ነው። ቼክ ብናደርግ 18ኛው ለምሳሌ ማቲ ፍራንክ ኤጅ ስሪ ነው። ማቲ ፍራንክ ኤጅ ስሪ ነው። እዚህ ጋር መኮንን አሸብር ኤጅ በቀን ውስጥ 16 ነው። መኮንን አሸብር 16 ትክክል ነው ማለት ነው። ሶ ሌላው ኦፕሽን ደግሞ እንደዚህ አንድ ላይ ተደርጎ ደግሞ ተሰጥቶን ለምሳሌ እዚህ ጋር ፈርስት ኤንድ ላስት ኔም ይር በርዝ ይር ወይ ደግሞ እንደዚህ ተብሎ ቢሆን የተሰጠን እና ይህንን ለብቻ ለብቻ ቴብል ላይ ለብቻ ለብቻ ኮለን ላይ አርጉት። ፈርስት ኔም ለብቻ፣ ላስት ኔም ለብቻ፣ ይር በርዝ ይር ለብቻ ጻፉ ብንባል ደግሞ አሁንም እዚህ ኢሚዲየትሊ ከሪማርክ በኋላ ማድረግ እንችላለን። ላይክ ፈርስት ኔም ብለን እዚህ ጋር መጻፍ እንችላለን። ሪማርክ ግን ብዙ ጊዜ መጨረሻ ስለሆነ ሪማርክ መጨረሻ ብናደርገው ነው የምመርጠው እኔ። ላስት ኔም ቀጥሎ በርዝ ይር እነዚህን ሰፋ አድርጋቸው። እሺ፣ ስለዚህ የመጀመሪያውን ቶማስ ነው ፈርስት ኔሙ ቶማስ ብዬ ጽፋለሁ ማለት እንትኑን ተመሳሳይ አድርገው ፎርማቲንጉን ቶማስ ብዬ ጻፍኩ። መጣና እዚህ ጋር እሺ፣ መጀመሪያ ለጻፋቸው ከሁሉንም የመጀመሪያዎቹን ላስት ኔሙ ዘለቀ ነው። ስፔሊንግ አለ መሳሳት የለብኝም። ይሩም እንደዛው መሳሳት የለብኝም። እዛ ጋር የተጻፈው ራሱ ነው የምጽፈው። ከዚ እያንዳንዱ ጋር እየመጣው ክሊክ እላዩ ላይ ወይም ከስር ክሊክ አድረግና ፊል ጋር መጥቼ ፍላሽ ፊል እላለሁ ማለት ነው። እንደምታዩት ምንም እኔ ሳልጽፍ እያንዳንዷን ኮፒ አድርጎ ያመጣዋል ማለት ነው። እዚህም ዘለቀ ጋር መጣና ክሊክ አደርጋለሁ። ፊል ጋር ድሮፕ ዳውን አድርግና ፍላሽ ፊል ስል እያንዳንዱን ያመጣዋል። 2020 ላይም ክሊክ አደረግና ፊል ላይ መጥቼ ፍላሽ ፊል ስል እያንዳንዷን ዓመተ ምሕረት ከዚህ ከቅንፍ ውስጥ አውጥቶ ለብቻ ያመጣልኛል ማለት ነው። ስለዚህ እንደዚህ አድርጌ ፊል ኦፕሽንን በመጠቀም እንደፈለግኩ አድርጌ ኤክስትራክት ማድረግ እችላለሁ፣ ዳታዬን ማውጣት እችላለሁ ማለት ነው በታዘዝኩት መሰረት። በመጨረሻ ያው ስለ ፊል መነግራችሁን ሁለት ሶስት ነገሮች አሉ። ምንድን ነው አሁን እዚህ ጋር እንደምናየው የሰዎች ስምና ጾታቸው ተቀምጧል። ለምሳሌ መኮንን ዘለቀ ሜል፣ ሀና ተረፈ ውመን፣ ኤርሚያስ ገለታ ሜን፣ ዴቪድ ሾን ማን ተብሎ ተጽፏል እና ማን ውመን የሚለው በኢኒሻል ተቀምጧል ማለት ነው። ሰው ለምሳሌ እዚህ ጋር ጀንደሩ ለብቻ ይሁን ለብቻ ማውጣት ብንፈልግ ፊል የሚለው ፍላሽ ፊል የሚለው ኦፕሽን አሁንም እንጠቀማለን ቀላሉ ማለት ነው። እና አሁን ለምሳሌ እዚህ ጋር ኤም ብዬ ኮንትሮል ኢ አንዱ ኦፕሽን ነው። ኮንትሮል ተጭኜ ሳለቅ እንደ ተጫንኩኝ ኢን ስነካ ፍላሽ ፊልን ይጠራልኛል ማለት ነው። ይሄ ሾርት ከት ነው። ግን አሁን እዚህ ጋር እንደምታዩት እኔ ደብሉ ነበር የጠየቀኩት ለውመን፣ ግን ኤች ነው ያመጣው። ኤች ማለት የስሙ የመጀመሪያ የሀና የመጀመሪያው ፊደል ማለት ነው። እና እዚህም የኤርሚያስ የመጀመሪያውን ኢን ያመጣው። ሶ ለምንድን ነው ይሄን ያደረገው? ኤም ከመጀመሪያው መኮንን ከሚለው ከመጀመሪያው ኢኒሻል ጋር ተመሳሳይ ነው። እዚህም ደግሞ ማን ለሚለው ኤም የሚለው ስለመጣ ማለት ነው። ሶ እንደዚህ በሚሆንበት ጊዜ ድጋሚ ሌላ ሁለተኛ ዳታ መስጠት አለብኝ ማለት ይህን ማጥናት አለብኝ። ድጋሚ ኢኒሻሎቹን እዚህ ጋር የተጻፉትን ኢኒሻሎች መሆኑን እንዲገባው የስማቸውን የመጀመሪያውን ፊደል ሳይሆን እዚህ ጋር የተቀመጡት ኢኒሻል መሆኑን እንዲገባው ኤክሴል ድጋሚ አሁን እዚህ ጋር ሁለተኛው ደብሊው ይጽፋለሁ ማለት ነው። አሁን ኮንትሮል ኢ ብነካ ኮንትሮል ኢ ስነካ አሁን ኤም እዚ ኤም ኤም ደብሊው ደብሊው ኤም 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 ደብሊው ደብሊው ኤም ኤም በትክክል አመጣልኝ ማለት ነው። ሌላ ኦፕሽን ደግሞ ምንድን ነው? አሁን ለምሳሌ ኤም አለ ሰው ድራግ አረጋለሁ። እችን ይዛትና ጥቁር መደመር ምልክት ስትሆን ይዤ ድራግ አረጋታል ቦታታለሁ። ግን ሳለክ እንደተጨንኩኝ ማለት ነው። ሁሉንም ኤም ነው የሚያደርገው። ግን እዚች ጋር አራት ማዕዘን አለች እንደምታዩት አዲስ የመጣች ነገር እሷን ድሮፕ ዳውን አድርግና ፍላሽ ፊል ላ ፍላሽ ፊል ስል እንደ ቅድሙ ያው የስሞቹን ኢኒሻል ነው የሚሰጠኝ። ነገር ግን ይሄንን አሁንም ላጥፋና ይህም
እዚህ ጋር ደግሞ ደብሊው ነው ኤክስፔክት ማድረገው። ሶ ሁለቱን መርጬ ድራግ አረግና ድሮፕ ዳውን አድርጌ ፍላሽ ፊል ስለው በትክክል ኤምኤም ደብሊው ደብሊው ኤምኤም ኤምኤም የሚለው ይመጣል ማለት ነው። እንደዚህ በሁለቱ መልኮች የማስተካከል እንችላለን። ሌላው ሶስተኛ ራሱ ቢኖር አሁን ይህም ለምሳሌ እንበል ይሄን ላጥፈው፣ ሶስተኛው አንድ ስም ላስገባ፣ ወሰኔ ፍስሐ ውመን የሚል ተቀመጠ። ሰው እዚህ ጋር አሁን ደብሊው የማደርገው ለምሳሌ ለጀንደር ለምን ውመን ስለሚወሰኔ፣ ሶ ኤም መኮንን፣ ወሰኔ ደግሞ ደብሊው። አሁን የስሞቹ ኢኒሻል እና የጾታቸውም ኢኒሻል አንድ አይነት ነው። ስለዚህ ኤም ደብሊው ብዬ ቀጥል አውቶፊል ለማድረግ በሞክር ማሳያዎች ኮንትሮል ኢብል፣ አሁንም የፈርስት ኔሙን ነው የሚወስደው። ለምን እሱ የሚቀለው የፈርስት ኔሙን ኢኒሻል የወሰድ ይመስል። ስለዚህ እዚህ ጋር ምን ማድረግ አለብን ማለት ነው፣ አውቶማቲካሊ የፈርስት ኔሙን እንዳልሆነ የሚያሳይ ሌላ ሶስተኛ ነች እስከ ደብሊው ምስል ኮንትሮል ኢ ብነካ ትክክለኛውን የጀንደር ኢኒሻል አምጥቶ ያስቀምጥልናል ማለት ነው። አመሰግናለሁ።